ሰላም ጓደኞቼ፣ እንደምን አላችሁ? ከኔ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የምትታየ ታየት በርገር የተባለ ምግብ አሰራር ነው። በእርግጠኝነት በርገር ብዙዎቻችሁ ልታውቁ ትችላላችሁ፣ አሰራሩ ነው ሁሉንም። ነገር ግን አንዳንድ ከክፍለ ሀገር ወደ አረብ ሀገር የሚመጡ እህቶች ሊያውቁ ስለሚችሉ ለእነሱ ሼር ብታደርጉላቸው መልካም ነው። እንዲሁም ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸውን ቪዲዮዎች ተከታተሉ። አሁን ወደ ስራው እንገባለን። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። አሰራሩን ከመጀመሪያ እስከ መጨረሻው አብረን የምናየው ይሆናል። እሺ ጓደኞች፣ ወደ ስራው ስንገባ መጀመሪያ እንደዚህ አይነት የተፈጨ ስጋ ያስፈልጋል። ከውጭ የሚምጣ ቤትም መፍጨት ትችላላችሁ። እኔ ግን ከውጭ የመጣ ነው እና እንደዚህ አይነት ስጋ የተፈጨ ስጋ ማለት ነው። ከዛ ወደ ስራው ስንገባ ቀጣይ የሚያስፈልጉን ግብአቶች እነዚህ ናቸው። በዚች በያስኳት ማንኪያ አንድ ማንኪያ የስጋ ቅመም፣ የራሱ የስጋ ቅመም ነው አንድ ጨምራለሁ። በዚህ ደግሞ ጥቁር ነጭ ቆንዶ በርበሬ ነው። ነጭ ነው፣ ጥቁሩ አይደለም። ይሄም ቀዩ በርበሬ ነው እና እዚህ ጋር ደግሞ ጥቁሩ በርበሬ አለኝ እና ጨው፣ በዚች አንድ ማንኪያ ጨው። እዚህ ጋር የሜንታ ቅጠል ወይም ቦግዶነስ እና ቀይ ሽንኩርት፣ ሁለት ሚጥሚጣ ቃሪያዎች። ቃሪያውና ቦግዶነሱን ሽንኩርቱን በዚህ ፈጭዋለሁኝ እና ቅመማ ቅመሙን አድርጌ እንዲቀልውስ ነው የማደርገው። ተከታተሉ። ይሄ አንዳንድ ማንኪያ ቅመም፣ ቃሪያዋን፣ ቦግዶነሷን እና ታረኩ በኋላ እንደዚህ ልውስ አረግና ለአንድ የሚበቃ ለአንድ በርገር የሚሆን እየቀነስኩኝ በዚህ ወረቀት በዚህ በኬክ ወረቀት እየጠፈጠፍኩኝ አስቀምጣለሁ ማለት ነው። ፍሪጅ ውስጥ እስከሚደርቅ አስቀምጠዋለሁኝ እኔ። እናንተ ወዲያውም መስራት ትችላላችሁ። እኔ ግን አሁን ስለማስራ ፍሪጅ ውስጥ ድርቅ እስከሚልልኝ አስቀምጠውና ከዛ ወጥቼ ያለ ዘይት ነው የምጠብሰው። በዘይት አልጠብስም፣ አሳያችኋለሁ መጨረሻ ላይ ተከታታዩ። አሁን ለአንድ የሚበቃ በዚህ ወረቀት እየጠቀለልኩ አስቀምጥ ነው። ያለዚህ ትክክል ታደርጉታላችሁ እኩል እሺ ጓደኞች፣ እኔ እናንተ ለማሳየት ያህል ከካሜራ ፊት ይሄን ያክል ከሰራሁ ይበቃኛል፣ ሁሉንም አልሰራም። እናንተ ግን በዚህ መልኩ ሁሉንም ማስተካከል ትችላላችሁ። አሁን ፍሪጅ ውስጥ ነው ማስቀምጠው። ፍሪጅ ስራችሁ በረዶ ቤት ነው፣ በጣም ድንጋይ ነው የሚሆነው። በፈለጋችሁ ቀን አውጥታችሁ መጥበስ ትችላላችሁ። እሺ ጓደኞች፣ በዚህ ደረጃ ደረድሯል። እሺ ጓደኞች፣ አሁን በርገሬ በዚህ መልኩ ፍሪጅ ውስጥ አስቀምጬው ወይም እንደምታይ ድርቅ ብሏል። አሁን በርገሩን ለማብሰል መጥበሻ ላመጣ ነው፣ አሳያችኋለሁ። ይሄንን መጥበሻ ያስፈልገና ማለት ነው። አንድ ዘይት ጠባ አድርግና እብስ አረገውና በዘይት ባስሰውና አብስላለሁ ማለት ነው። ከድኔ እንደዚህ ወረቀቱን እያላቀቅን ማብሰን እንችላለን። እሺ ጓደኞች፣ አሁን እንደዚህ ገልበጥ እያደረግን እናበስላለን ማለት ነው። ወይ በታችኛው በኩል ትንሽ አረርቧል፣ መሀሉ ላይ ችግር የለም ፈቅፍቅ ያለቀዋል። በዚህ መልኩ ይበስታ ማለት ነው። ያው በፊት አይታችሁት ከሆነ አራት ነበር ያደረኩት፣ አሁን ሁለት ጨምሬያለሁ፣ ያው እያነሰ ስለሚሄድ ነው።
አሁን ወረቀት ላይ ነው የምናወጣው። ከሁለቱም በኩል ሙሉ ለሙሉ በስቷል። እና ቀሪ ያለ ሌላ ደግሞ ያንንም እዚሁ ላይ ነው የምናበስለው። ችግር የለም። እሺ ጓደኞች፣ አሁን ሁሉም በርገር በዚህ መልኩ በስቶ ወጥቷል። አሁን የሚያስፈልጉን ግብአቶች ቲማቲም፣ ሽንኩርት፣ ክብ ዳቦ ምናምን ናቸው። አሳያችኋለሁ ቀጣይ ማለት ነው። ይህም እንደምታዩት ይህን ይመስላል በርገሩ። እሺ ጓደኞች፣ አሁን ሌላ የሚያስፈልጉን አንድ ነጭ ሽንኩርት በክቡ እና አንድ ቲማቲም ሰላጣ፣ ይህኛው ደግሞ የራሱ መስሪያ ሶስ ነው። አሁን እነዚህን ሁሉንም በክብ እንቆርጣቸዋለን ማለት ነው። ሁሉንም እንደዚህ ከቆራረጥን በኋላ ሆነ ክብ ዳቦ አምጥተን መስራት ነው ማለት ነው። በቃ ደረጃ በደረጃ መደርደር ነው፣ ቀላል ነው። ይሄ ነው በቃ። እሺ ጓደኞች፣ አሁን በዚህ መልኩ ቀይ ሆኖ አውጥቻለሁኝ። እንደዚህ ማይነሱን አድርጌ ከዛ እጅብን አለ ቺዝ ማለት ነው ምሰለስ እንደዚህ ከቀባሁት በኋላ እሱን አድርጌ እሰራለሁ ማለት ነው። እኔ ሁሉንም አልጠቀልልም፣ ሁሉንም ሰንዳውሽ አልሰራም። ለራሴ ብቻ አንድ ልስራና ሌላውን እንዳለ ነው ሞስት ይላቸው። ራሳቸው ናቸው የሚፈልጉትን እያደረጉ የማይፈልጉትን እየተዉ የሚሰሩት። እኔ አንድ ለራሴ ብቻ ነው የሰራሁት በቃ።